የዛሬ 4 ዓመት በግንቦት ወር የመጀመሪያ አልበሙን ነጸብራቅን በማቀረብ ካብዛኛው አድማጭ ጋር የተዋወቀው ሩፍናን 3 የሚለው የሳአሊዎቹን ትሪፕቲች መሳይ የሙዚቃ ስራው ብዙ አድማጭ የሳበው ሩፍናን በቅርቡ 6 በሚል የሰየመውን አዲስ አልበም ከትልቅ ዜና ጋር ይዞ መጥቷል። መልካም ዜናው ባሳለፍነው የግንቦት ወር ከዩኒቨርሳል ሬከርድስ ጋር ስራዎቹን አሳትሞ ለማቀረብ መዋዋሉ ነው። ከሩፍናን ጋር ከዚህ ቀደም ባቀረባቸውም ሆነ በአዲሱ አልበም ላይ እንዲሁም ስለ ሙዚቃ ስለ ህይወት ለመነጋገር ወደ ቀዳሚ ጨዋታ በእንግድነት ጋብዘነዋል። ሩፍናን ኑሪ ዘፋኝ ነው፣ ሙዚቀኛ ነው፣ ዲጄም ነው፣ የሙዚቃ ደራሲና ገጣሚም ነው፣ የድምጽ ኦዲዮ ኢንጂነርም ነው። እነዚህን ሁሉ ችሎታዎቹን በሩፍናን የሙዚቃ ስራዎች እናገኛቸዋለንና ሩፍናን የተሟላ ሙዚቀኛ ነው ብለን ብናስተዋውቀው አይበዛበትም። አሻም የተከበራችሁ አድማጮቻችን፣ ይህ የቀዳሜ ጨዋታ የእንግዳ ዝግጅት ነው። ቀደም ብለን እንዳስተዋወቅናችሁ የዛሬ እንግዳችንን የሩፍናንን ጨዋታ ዘፈኖቹን እየጋበዝን በሁለት ክፍል ግብዣ እንዲህ አዘጋጅተነዋል። የረፍት ቀናችሁን በጨዋታ ከኛ ጋር ስለምታሳልፉ እጅግ ደስ ይለናል። ከኛ ጋር በመሆናችሁም እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። አሻም ሩፍናን፣ በዚህ በሐምሌ ጨለማ በመገናኘታችን በጣም አዝናለሁ። አመት በዓል ጋር ቢሆን ጥሩ ነበር። ወደ መስከረም ተጋቢል እውነት ነው። ብርድ ነው፣ በጣም ብርድ ነው አይደል? ዛሬ ማሸገር እኔና ሩፍናን በተገናኘንበት ቀን ጉሙ ራሱ ሰው አስተያየም አይደል? 20 ደቂቃ ሁሉ አስረፍዶኛል። አስረፍዶሃል ያለመደብ። እሺ፣ እንዴት ነህ? አዲሱ አልበም አቀባበሉ እንዴት ነው? በጣም ደስ ይላል። እግዚአብሔር ይመስገን። ይሁን ብዙ በጣም ፖዚቲቭ፣ በጣም ደስ የሚል ከሙዚቃው ጉልበት አልፎ ድጋፍ የሚመስል አላለን? እንደ ድጋፍ ነው የተሰማው። በሰራሁት ልክ ነው ብዬ ሁላ አላስብም። ከሰራሁት በላይ እንደዛ ነው የተሰማኝ እና በጣም ደስ ይላል። እኔም ራሱ ሳየው አስተያየት ሰጪዎቹ በጣም ብዙ ናቸው። ሁሉም አድናቆት ነው የሚሰጡ። ሊፕሲንክ እያደረጉ ይህንን እንደገና መልሰው የተጫወቱት ሰዎች አሉ። በድምጽህ በአንተ ድምጽ አይደለ? በቲክቶክ ምናምን ላይ በደንብ ገረመኝ። በጣም ደስ ይላል። ዘመኑንም ያሳያል እኮ አይደለ? የእናንተ ትውልድ አድናቆቱ በጣም ሰፊ ነው። አይሰስትም አይደለ? እውነት ነው። አይሰስትም፣ አይሰስትም፣ አይሰስትም። ፊቱ ላይ የሚታወቅበት ትውልድ ነው። በጣም ሲሰማው ኔጌቲቭ ነገርም ሲኖር ጥሩ ነገርም ሲኖር ፊት ለፊት ብዙ ሰው ይናገር። አይ ቲንክ እሱ ነው እንደውም በጣም ምንድን ነው ብዙ ሰው ተሳዳቢ ያደርገዋል የኔን ትውልድ ይመስለኛል። አለ አይደል? እና እኔም አንዳው ሳልሆን እቀራለሁ። ግን በእርግጥ በፊት የማይባሉ ነገሮች ተብለዋል ብዬ አላስብም። ብዙ ነገሮች አሁን የሚባሉ ነገሮች ብዙ እድሜ የፈጁ ነገሮች ናቸው። ግን አሁን ምንድን ነው የሶሻል ሚዲያ ፕላትፎርም አሳባቂ ያደረገው ጋህዳ ወጣው ማለት ነው። አሁን የተፈጠሩ ነገሮች ይባላሉ ብዬ አላስብም። ብዙ የነበሩ ነገሮች ናቸው። ግን አዎ። እና ደግሞ እንደ ትውልድም ደግሞ ጊዜውም ደግሞ ራስሽን ካላወጣሽ ካልተናገርሽ የማትታይበት የጋኑስ መብራት የሚባለው አይነት የምትሆኝበት ዘመን መጣና ብዙ ስራ ያልሰሩ ሰዎች ስለሚናገሩ ብቻ ብዙ አኮምፕሊሽመንት ያገኙና ከዛ በሱ ምክንያት ይደበቃሉ የሚችሉ ሰዎች። ስለዚህ መናገር ግዴታ የሆነበት ዘመን ሆነ እና እሱ ሁሉ ተደራረበ መሰለኝ። ብዙ ተናጋሪ አፈራ የትውልድ። አይ ጥሩ ነው እኮ ክፋት የለውም። ይሄኛው በጣም አንድ የገረመኝ ነገር አልበም ተለቀቀ ሲባል ድሮ እኛ የምናውቀው ወይም ሙዚቃ ቤት ሄደህ ትገዛለህ ወይም መንገድ ላይ አዟሪዎች ያዞሩታል እና የአሁኑ መንገዱ ሌላ ነው፣ በኦንላይን ብቻ ነው። እና ምን መስሎ ተሰማኝ ሳዳምጠው የሰረቅኩ መስሎ ተሰማኝ። ግን ያዋጣል በዚህ መንገድ? አያዋጣም እውነት ለመናገር። ግን አሁን ያለው የሙዚቀኛ የደረሰበት ከባድ ችግር ነው። ለዚህም ደግሞ ያደረሰን ምንድን ነው ብዬ አስባለሁ፣ የእኛ ማህበረሰብ ሙዚቃን በጣም ይወዳል። ሙዚቃን ግን የሚወደው ባህል ውስጥ ስላለ ነው። ሙዚቃ የሁላችንም ቤት ውስጥ አለ። በሀዘን፣ በለቅሶ፣ በሁሉ ነገር ወይ መጽናኛ ይሆናል፣ ጦርነት ሲመጣ ማበረታቻ ይሆናል፣
ሀገር የሆነች ነገር ሲደርስ እንደዚህ ይሆናል እና ሙዚቃ ሁሉም ቦታ ስላለ ሙዚቃ ትልቅ ቦታ አለው ማህበረሰባችን ውስጥ። በዛ ምክንያት ይወዳል እኛ ማህበረሰብ ባህሉን ሙዚቃውን። ግን መግዛት ሙዚቃን መግዛት አላዳበርንም። ሙዚቃ ላይ ወይም የጥበብ ነገሮች ላይ አሁን ሰዎች ቤት አሁን ሀብታም ቤት ለምሳሌ የአንድ ወጣት ሰዓሊ ስዕል ምናምን አታይም ብዙ ጊዜ። በውጭው ዓለም አለ ጥበብ፣ በጥበብ የተሰሩ ነገሮች ቫሉ ይሰጣቸዋል። የሆኑ መጽሐፎች ባታነቢ እንኳን ገንዘቡ እስካለሽ ድረስ መግዛት መቻል ምናምን የሚባሉ ባህሎች የሉ። ሙዚቃውም ጋር ያለው ንጸብራቅ ይሄ ነው እና እሱ ምን አደረገው ሲዲዩ ታተመም አልታተመም ለሙዚቀኛው ወጪ እንጂ ገቢ የማይኖርበት ሁኔታ ውስጥ ገባ። ስለዚህ መሰማት በቃ መሰማት ወደሚባለው አሁን ምንድን ነው መሰማት እንደ አንድ በቃ ጎል ሆነ እንጂ ከሙዚቃ ሽያጭ ገንዘብ ማግኘት በጣም ከባድ ሆነ። ፕላትፎርሙም መጣ አሁን ለመግዛት ደግሞ እንዲመች ተብሎ አውታርም መጣ። ኤልያስ መልካም ነፍሱ ይማረው ብዙ ፋይት አደረገ ለዚህ ጓደኞቹም አብረውትም ያሉት ሰዎች እና እዛ ላይ ትንሽ ጥሩ ነገር አለ። አሁን ደግሞ ህዝቡ የበለጠ እዛ ላይ ሰብስክራይብ ቢያደርግ መግዛት ቢጀምር ደግሞ በጣም ጥሩ ነው ለሙዚቃችን ለሙዚቀኛው ያድጋል። ግን እንደው ይገርማል ዘፈኖችህን እዛ ላይ ባየሁት ብዙ አድማጭ አግኝቷል በዚህ በትንሽ ቀን ውስጥ አደለ? ብዙ ሰው አይቶታል እና ብሱ አዳምጦታል። ይህም አንድ ጥሩ ነው ለሁሉም ይደርሳል። ግን ፍጥነቱ ትክክል እጅግ ፈጣን ነው። ለሌላው እንዴት ይደርሳል የሚለው ተጋገራቸው። ዩኒቨርሳል ስቱዲዮ ጋር የፈረምከው ለስንት ጊዜ ነው? የአራት ዓመት የስራ ውል ነው ያለኝ እንደ ማንኛውም ኳስ ተጫዋች ልበል የሰው በለመደው ላስቀምጠው ብዬ ነው። ምክንያቱም በሙዚቃና እንደዚህ በኪነ ጥበብ ውስጥ የተለመደ አይደለም። እንደዚህ ፈረመ ሲባል አንድ ሰውም የሚያይበትንም አንግል ይጠፋዋል። ግራ ስለሚገባው በፍራቻም የሚያይ ሰው ብዙ ይሆናል ማለት ነው። እና ያ ይገባኛል በጣም። ግን አራት ዓመት ነው ጥያቄውን ለመመለስ የስራ ፊርማ ነው። እንደ በየትኛውም ዓለም ላለ ኪነ ጥበብ ውስጥ ላለ ሰው እንደ ትልቅ ስኬት ይታያል ማለት ነው። እዛ ደግሞ ስለደረስኩ በጣም በጣም እንኳን ደስ አለ። አመሰግናለሁ። ሮፍናን ምናልባት የሚጠይቁት አድማጮች ያንተ ግዴታ ምንድን ነው? አዳዲስ አልበሞች መስራት ይጠበቅብሃል ወይ በዚህ ጊዜ ውስጥ? ወይም ደግሞ ስንት ተከፈለህ ብሎ ያስሩም ሰው ምንድን ነው የሚባል ነገር አለ። የግል ህይወትህና ኪስህን ምንም አያደርግም ለሰው ይባላል። በጣም እስማማለሁ። ነገር ግን በአልበም ደረጃ ሁለት አልበም አለኝ ከእነሱ ጋር። አሁን የወጣው ስድስት እነሱ ጋር ዲስትሪቢሽን ነው ያለው፣ ወይም ምንድን ነው የማከፋፈል ነው። ነገር ግን ሌሎቹ አልበሞች ግን ሙሉ ለሙሉ ደግሞ የእነሱ አስተዋጽኦም የሚኖርባቸው ይሆናሉ ማለት ነው። በዚህ በዓለም አቀፍ ደረጃ ትልቅ ከሆኑት ኩባንያዎች ጋር አብሮ መፈራረም፣ ጂጂና አስቴር ከዚህ በፊት ሞክረውታል። ምናልባት ከነሱ በጣም በራቀ ጊዜ ውስጥ ነው አንተ የፈረምከውና ተከታዩ ነህ ለማለትም ያስቸግራል እኮ አደለ? በመካከል ብዙ ጊዜ አልፈዋል። ብዙ ጊዜ አልፈዋል። ዘንግተውን ነበር ማለት ነው እነኝህ ሰዎች አደለ? ይሄ ምን እድል ይፈጥራል ብለህ ታስባለህ ሮፍናን? ለተከታዮችህም ጨምር ምንድን ነው? ብዙውን ጊዜ ዓለም አንድ እየሆነች ነው እንደምናየው። በነጂጂ ጊዜ እንደውም እዛ ሆነው ነው የፈረሙት። የኔ ለየት የሚያደርገው አንድ ዩኒቨርሳል መሆኑ ነው ካምፓኒው፣ ሁለተኛ ደግሞ አገሬ ላይ መሆኔ እና የአርቲስት ነጻነቴ ምን ያህል የእነሱ እንዴት እንደነበረ ባላውቅም፣ የእኔ ደግሞ ሙሉ አርቲስት ነጻነት ወይም የፈለጉትን ግጥም የማስገባት የፈለጉትን ሀሳብ የፈለጉትን አይነት ሳውንድ የመጠቀም በእኔ ፍላጎት ላይ ያለ የእኔን ፍላጎት ያመነ ፊርማ ነው የፈረሙት። ስለዚህ ጠበቃ ነበረ ማለት ነው። ጥሩ ጠበቃ። እነሱም ደግሞ ሲያዩኝ እንደ አንድ አርቲስት ሳይሆን እንደ ሁለት ሶስት አርቲስት ነው ያዩ። ምክንያቱም ፕሮዲውሰር ነው ይሄ ልጅ፣ የራሱ ሙዚቃ ነው የሚጽፈው። አንድ ስቱዲዮ ውስጥ አንድ ላፕቶፕ ሰተን ብንዘጋበት አልበም ይዞ ይወጣል ብለው ስላሰቡም ጭምር ነው። ምክንያቱም ወጪ ቆጣቢ አርቲስት። ስለዚህ እነዚህን ታለንቶች ሬኮግናይዝ ሲያደርጉ እድሉ እንዲያመልጣቸው አልፈለጉም። እነሱ ብቻ ሳይሆኑም ደግሞ አድማጮቻችን ሶኒም ፈልጎ ነበር። እሱ ሁለተኛው ትልቁ ካምፓኒ እሱ ነው። አንድ ስድስት ሰባት ወር ከሆነም በኋላ በአግሪመንት ከዩኒቨርሳል ጋር እየተመላለስን ሶኒዎች መሀል ላይ ገብተው ደግሞ እነሱም የ15 ዓመት ውል ሰጥተውኝ ነበረ። ግን ያው ያን ሁሉ ጊዜ የአንድ ቦታ መቆየት ስለማልፈልግ፣ ያጠረ ዲል ማግኘት ስለምፈልግ፣ አርቲስት ነጻነቴን አብዝቼ ስለምፈልግ በዚህ ምክንያት ወደ ዩኒቨርሳል ሄጃለሁ ማለት ነው።
እንደ እግዚአብሔር ፍቃድ አንድ አትሌት ከዚህ ቁምጣ አርጎ የሮጠ ሄዶ አይሮጥም አይደለ? ከየሮደ ኤርፖርት እዚሁ ከዛ ልክ እንደዛ አንድ ሰው ያ አትሌት ፈርሞ አሁን ትላንትና እንዳሸነፉት አትሌቶቻችን መጀመሪያ በኤጀንቶቻቸው ዲላቸውን ጨርሰው ተሳትፈው ዋጋቸውን አውቀው ማለት እንደዚህ እንደሚያልፉት ሁላ አንድ ኢትዮጵያዊ አርቲስት የህዝብ ትምህርት ቤት የተማረ መሃል ቄራ ላይ ጎፋቶ ቄራ ተወልዶ ያደገ እንደዛ አርቲስት እዚህ ጋር መድረሴ እና በኢንተርናሽናል ሰዎች ይህንን በሚያክል ካምፓኒ ሬኮግናይዝ ተደርጌ እዚህ ጋር መድረስ ለእኔ በጣም ትልቅ ነገር ነው። ኤጀንቶቻቸው ዩኒቨርሳል ሚዚክ አፍሪካ ነው፣ ዩኒቨርሳል ሚዚክ ግሩፕ ካምፓኒው ነው። በዛ ውስጥ ማለፍ መቻል እንደ አንድ አፍሪካ ውስጥ እንዳለ አንድ ትልቅ ነገር ይሰራል ተብሎ ከፎርብስ ማገዚን በኋላ ከዛ ሪኮግኒሽን በኋላ ሁለተኛ ሪኮግኒሽን ማግኘቴ ለእኔ ትልቅ ነገር ነው። ምክንያቱም ራሴ ውስጥ ብዙ ትውልድ ስለማይ ለእኛም ለሀገራችንም የእኛ ሙዚቃ ወጥቶ እንዲሰማ የገቢ ምንጭ እንዲሆን ትልቅ ነገር በር ይከፍታል ብዬ ስለማስብ ለእኔም እዚህ መድረስ ደግሞ የሰማኋቸው ሙዚቀኞች በሙሉ ትከሻቸው ላይ እንደቆምኩኝ ያ እውነት ስለሆነ፣ ምክንያቱም አንድ ነገር አንድ ሰው ይጨርሰዋል እንጂ የሚጀምረው አንድ ሰው ነው። የመጀመሪያው መባል ማለት የመጀመሪያው የምትሆኝ በማሳካት ነው እንጂ የሆነ ሰው ሞክሮ የሆነ ስቴፕ የሆነ ብርሃን ባይፈጥር እዚህ ጋር አልደርስም። ስለዚህ እነዚህን ሁሉ ሰዎች ተከትዬ ነው የመጣሁትና አሁን ደግሞ የእኔ ስኬት በተለይ ለሌላው ደግሞ ጥሩ ነገር ያተርፋል ብዬ ስለማስብ በሱ ደስተኛ ነኝ። በተረፈ ግን ከትልልቅ ካምፓኒዎች ጋር መስራት ዓለም ላይ ትልቅነት ነው፣ መመረጥ ነው። አንድ አሜሪካዊ ተወልዶ ይህን ዲል ለማግኘት ብዙ መከራው ነው ያል። እኔ እዚህ ሆኜ እነሱ ተሰደዱ ወደ እኔ እንጂ እኔ ያልተሰደድኩ አሁንም እዚህ የመኖር ህልሜን ተፈቅዶልኝ እሺ ተብዬ እዚህ ለመቆየት ደስ ብሎኝ ነው ያደረግኩት። ስለዚህ ይሄ በመሆኑ በጣም ነው ደስ የሚለኝ፣ ኩራት ይሰማኛል፣ ትልቅ ነገር ነው። ልጅም ሆኜ ኃይሌን ሳይ ቀነኒሳን ሳይ ምናምን ሀገርም እንዴት ነው እኔም ደግሞ መሮጥ አልችል ምናምን ሮጥ አልወድም። አይሽ አሁን የሆነች ብርሃን ያዩ ይመስለኛል። ስለዚህ ኦሮምኛን፣ ትግርኛን፣ አማርኛን ትልቅ ስቴጅ ላይ እንደዚህ ጋምቤላ ነው ላይታን ትልቅ ስቴጅ ላይ ምናልባት ለማየት እኔ በር ሆን ይሆን ብዬ እንዳስብ ብርሃን ሰጥቶኛል። ስለዚህ በዛ መልኩ ነው ማስበው እና ልጆች የያዙትን ስማርትፎን የሚመስል ደግሞ አርቲስት እንዲኖራቸው ይሄ ሲያዩት ዘመኔን ይመስላል እኔ የምመኘው መሄድ የምፈልገው ቦታ ላይ ወከሌ ደርሷል ብሎ ልክ እንደ አንድ ትልቅ እንደሚያውቁት አርቲስት እነሱ ቦታ ላይ አገር ላይ ተወልዶ ያደገ እነሱን ቋንቋ የሚያወራ እነሱን የሚመስል ሰው እዛ ደርሶ ባይ ደስ ይለኛል። ያ እኔ ከሆንኩም ሌላም ስም ከሆነ ችግር የለም፣ እኔ ከሆንኩም ደስ ይለኛል። ያ ሰው እሱን ኃላፊነትም አለበት እኮ አደለ? ይሄ ስራ ዘጠነኛው እንግዲህ ብዙ በጣም ብዙ አሁንም ብዙ ስራ ከእኔ ነው የሚጠበቀው። እነሱ ማለት ፕላትፎርም ነው የሚሰጡኝ፣ ሳብቱሚ ትልቅ ነገር መስራት ለዛ ደግሞ እግዚአብሔር ከኔ ጋር ነው ብዬ አስባለሁኝ። ትልቅ ስራ ሰርተን የሆነ ነገር እንዲኖረን ጥራለሁ። አሁንም ስራ ላይ ነኝ። ፈረመ ማለት ሰው በቃ አለም ተቀ እንደዛ አይደለም፣ እንደዛ አይደለም። እንደውም እጥፍ ድርብ ስራ ነው የሚጠብቀኝ። ለዛም ደግሞ አሁንም ይሄ አልበም ወጥቶም ስቲል ያው እንዴት እናርግ ስራ ውጣ ውረድ ማን እንደዚህ እያል እዛ ላይ ነው ያለ ነው። አልበሜን እንኳን ስድስትን በቅጡ ማጣጣም አልቻልኩም። ተወዳጅነቱን በደንብ ማጣጣም አልቻልኩም ማለት ነው። አልቻልኩም። አይ ትልቅ ስራ ነው፣ በጣም እንዲሳካልህ እመኛለሁ። እኔም ራሴ አመሰግናለሁ። እግዚአብሔር ይስጥልኝ። ስለዚህ ስለ ውሉ ባወራ የሁለት አልበም ውል ነው ያሰርኩት። አሁን ባለፉት ጊዜዎች ውስጥ እኔ አጋጣሚ እጅግ ብዙ ስራዎች ነው የሰራሁት። ማለትም ከተደራረቡ ነገሮች አንጻር አንደኛ አገራችን እያለፍንበት ያለውን አሁንም እንዲሁም ደግሞ ያለፍንባቸውን አመታቶች ሁላችንም ቤት ውስጥ ብዙ በብዙ አይነት መልኩ አንኳኩቷል እና እሱ አራት አመት አይመስልም አይደለ? የመጀመሪያው እንደውም የመጀመሪያው አንድ አመት ከስድስት ወር ቱር ላይ ነው የነበርኩት፣ ብዙም ስቱዲዮ አልገባሁም እና ከዛ በኋላ ያለው ሁለት አመት ከስድስት ወር ነው በጣም ሙሉ ኃይሌን እዛ ላይ አድርጌ የሰራሁት እና በዛ ጊዜ ውስጥ ብዙ ሙዚቃዎች ነው የሰራሁት እና ያ ያለፍንበትም ነገር ትልቅ ራሴን እንድፈትን በእድሜ አንድ 20 ዓመት እንድጨምር አድርጎኛል እና ብዙ ውጣ ውረድ የስሜት ውጣ ውረዶች ውስጥ ቤተሰቦችንም ዞር ብለሽ ስታይ ጓደኞችሽን ስታይ የሚፈትኑ ነገሮች አለ አይደል ታያለሽ። በዛው ስታልፊ ያው ህይወት ምርጫ አይደለ? በየትኛው መንገድ ነው የሚሻለው ስሜቴን ወይስ እውነታውን? የራሴን እውነታ ልይ ወይስ በሌላ ሰው አይን ውስጥም የሌላን እውነታ አይቼ የመሀል ላይ የሚያቆመኝን ነገር ልፈልግ የሚሉ የራሴ ውስጥ ብዙ ውጣ ውረዶች ነበሩ እና እዛ ውስጥ ሳልፍ
አብዛኛው ስራዬን እንትኔ ነው ያወጣሁት ሙዚቃ ላይ ነው ስቱዲዮ ነው አብዛኛው እንደው ኢንስታግራም ይከተሉኝ ሰዎች ስቶሪዎችን የሚያቁ ሰዎች ጥሩ ምስክሮች ናቸው ብያስባለሁኝ ሁሉ ቀን እዛ ነው ያለሁት ጊዜም በደም ተጠቀምኩኝ ኮቪዱም ደግሞ ከምንም አይነት ቱር ወይም ሾው አገደሱም ደግሞ ሌላ ብዙ ክሬቲቭዎች ተፈጥሯል አይደል በዚህ ኮቪድ ውስጥ እና አስቀምጠኝ ማለት ነው ስቱዲዮ ውስጥ የበለጠ በጣምና ብዙ ስራዎች ሆኑና ኦልሞስት ሁለት አልበም የሚሆኑ ስራዎች እንደውም የሚያልፉ ሆኑ አሁን ሳስበው ሶስትና ተስፋን ሲጨምር ኦልሞስት እዚህኛው ላይ ወደ 24 ወደ 28 29 ምናልባት 30 ትራክ አካባቢ አለቀ ግን በጣም በትልቅ ኳሊቲ ማለት መትራቭል ማርክ ሲኖርብኝ በሚችለው መጠን እየሄድኩ ሰው ማምጣት ወደዚህ ሲኖርብኝ ያመጣው ያለኝን እድል ሁሉ እየተጠቀምኩኝ ሰራሁኝ ማለት ነው እና አሁን የዩኒቨርሳል ዲል ሲመጣ ከነዚህ አልበሞች ነው የሰሙት ሙዚቃዎች መጀመሪያ አፕሮች አደረጉኝ እነሱ ናቸው ያደረጉኝ እና ካደረጉኝ በኋላ ስራው እንደወደዱት የወጡትን ነው የሚያውቁት ነጸብራቅን በሳቱ የነበረኝ ነጸብራቅ ብቻ ነው እና የኮክ ስቱዲዮ እነዚህ የወጡ ሙዚቃዎች እና ኮንታክት ካረጉን በኋላ ያው አንድ ሁለት መባባል ተጀመረ ከዛ አሁን እጅህ ላይ ያለውን መስማት እንፈልጋለን ያለህበት የቱጋ ነው ከመጀመሪያ አልበምህ በኋላ ስለዚህ ወደ 10 ሙዚቃዎች ከተሰሩት ውስጥ አደመጡ ካደመጡ በኋላ ጥያቄውን አቀረቡልን በነገራችን ላይ ዩኒቨርሳል ብቻ አይደለም ሶኒም እንጌጅ አድርጎ ጠይቆን ብዙ ወደ 6 ወር ምናምን ሶኒ ሁለተኛው ትልቅ ሪከርድ ነው ዓለም አሜሪካ ሌብል ነው ዓለም ላይ እና እነሱም አፕሮች አድርገውናል እንደውም ጥሩ እንደውም የተሻለም ዲል ሰጥተውን ነበረ ነገር ግን ዩኒቨርሳል አመቱን ሊቀንሱልን ስለቻሉ ከ10 አመት ወደ 4 አመት ሊወርድ ስለቻለ እና በጣም ብዙ ፋይት አድርገን ስለተቀበሉን እና ደግሞ ለምሳሌ ከነጸብራቅ ጀምሮ የሰሯቸው ስራዎች ለምሳሌ አንዴ ስትፈርሚ ሙሉ ስራሽ የነሱ ይሆናል እሱን ማስጣል የራሴ ስራ የኔ ነው አሁንም የምሰራው ከነሱም ጋር የምሰራው ስራ የባለቤትነት መብቱ የኔ ነው የሚሆነው እስከ እድሜ ልክ መውረስ ካለበትም ወይ የአገሬ ሰው ወይ ቤተሰቤ ወይ ዋቴቨር ነው የሚወርሰው ወደፊትም ስለዚህ ከነሱ ማስጣል እነዚህ ብዙ ኢምፖሲብል የሚመስሉ ማይቻሉ የሚመስሉ ነገሮችን ማኔጅመንት በጣም ጠንካራ ሆኖ ፋይት ስላደረገ በዛ ተረፈልንና ሁለቱን አልበም እጄ ላይ የነበሩትን ይዤ እንድገባ ሆነ ከዛ በኋላ ደግሞ በመሃል 3 ወጣ ይሄ ንግግር እኛ መሃል አው አንድ ሁለት ይያልን 3ን አወጣን ከዛ እኛ 369ን አስቀምጠናል ማለት ነው ኦሬዲ እና እነሱ ሁለት አልበም ኮንትራክት ለአራት አመት በሚለው ተስማማን የሶኒ ዲል ታውን እና ዩኒቨርሳል ጋር ቆየን ከዛ ቀጥታ ይሄድ ነው እኛ እነሱ ሙዚቃ ሲሰሩ በሁሉ ነገር ፕላን አለው ዝም ብሎ ለምን ትልቅም እንደሆነ ቀሪው ዓለም የተረዳውበት ብዙ ትምህርቶች የወሰድኩበት ነገር አለ ማለት ብዙ ነገር ጥሩ ካልኩሌት ተደርጎ ሲዝን ጠብቆ ምክንያቱም ግሎባሊ ስለሚያስቡ እንደ አንድ ዓለም ላይ እንዳለ ኢንዱስትሪ ለምሳሌ እኛ አሁን እንቁጣጣሽ ብለን አልበም እናስባለን አሁን እንደ ዓለም ስታስቢ ላንቺ ነው እንጂ እንቁጣጣሽ ለሆነ አገር ምናልባት የሐዘን ወቅትም ሊሆን ይችላል ወይ አልበም ማውጣበት ሲዝን ሊሆን ይችላል ስለዚህ እንደ ዓለም ያስቡና ዲሰምበር ላይ ወይም በእኛ እንደውም ወደ ታህሳስ መጨረሻ አካባቢ እናወጣለን አሉ እስከዛ ግን መቆየት አንችልም ስለዚህ እባካችሁን ያስፈልገናል ይሄ ስራ ለሙዚቃ አድማጮች ለትውልዴም ለሀገሬም ምንፈልጋቸው ስራዎች አሉ ማድረስ ያለብኝ መልእክቶች አሉ እና ምንም ከማድረጌ ከእናንተ ጋር ሙሉ ኢንጌጅድ ሆኜ ከመስራቴ በፊት አመሰግናለሁ ማለት እንፈልጋለሁ ያደግኩበትን ማህበረሰብ አሁንም ማገልገል የምፈልገው ማህበረሰብ መወከል የምፈልገው ማህበረሰብ ስለዚህ ስጡን የሚል ጥያቄ አቀረብን እሱም ብዙ ትግል ነበረው መጨረሻ ላይ ግን ሲፈቅዱልን 6 በእነሱ ዲስትሪቢዩሽን ስለዚህ አሁን እኛ ቴሌግራም ላይ ስንለቅ እንደፈለግን ኮፒ ስናደርግ ምናምን እሱ ምንድን ነው ለዛም ጭምር ነው ያ ነገር ረድቶናል ማለት ነው እና በዛ ምክንያት ሰጡን ይሄንን ከዛ ግን አሁን ግን 9 የሚባለው የሚወጣው እና ከ9 በኋላ ሌላ አልበም ሁለቱ ደግሞ ለኢንተርናሽናል ማርኬት የሚሆን እንዲሆን 6ን ደግሞ ሲሰጡን መጨረሻ ያሳመንበት ነጥብ ምንድነው እናንተ ለዓለም አቀፉ ማህበረሰብ ይሆናል የምትሉትን ስራዎች አውጡና ውሰዱ እኔ ደግሞ ለኔ ለማህበረሰብ ይሆናል ለትውልድ ይሆናል ምለውን አልሰጣችሁም እነሱን ልሰድ በዛ ተስማማና ወሰዱ አሁን እዛ ፕሮጀክት ላይ እነሱ ወሰዱት በጣም ማለት በኋላ የሚወጣው ወሰዱት ስራዎች አሉ አሁን ግን 6 እንደዚህ ሆኖ ደግሞ ቀርቧል እና ምንም ይወጣበትም አይመስልም አልበሙ እንደምታዩ እግዚአብሔር ይመስገን ግን በጣም ቆንጆ ነው አለፈ ከ3 ደግሞ ወደዚህ ተሻገረን ማለት ነው አንዳንድ ሰው ፍራቻ ያለውኝ
ፈረመ ሲባል እንደዚህ እንደዚህ እኔ ሙሉ ለሙሉ የአርቲስት ራይት አለኝ ማለት ፊርማዬ ላይ ምፈልገው ነገር ብቻ ማስተላለፍ እንድችል ምፈልገውን ቋንቋ ማስተላለፍ እንድችል ምፈልገውን ሪትም ወይም የሙዚቃ ካሄድ ልኬት እነዚህን ሁሉ ምን ይሉታል የአርቲስት ፍሪደም እሱን ካልሰጡኝ መኖር አልችልም እኔ ራሴ አሁን የሆነ ነገር ሰርቼ እዚሽ ጋችን ከተ ተብዬ መኖር ምችል ሰው አይደለሁም ተፈጥሮዬ ማለት ነው እና እሱን ከማጣ ምንም ነገር የሚቀርበት ሰው አለ አይደል እንደዛ አይነት ሰው አስተዳደጌም እንደዛ ነው በጣም ነፃነቴን እወዳለሁ ስል ደብተር ላይ ነው ጽፌ ያደግኩት የተማርኩት መስመር ላይ እንኳን መጻፍ አልወድም በጣም ነፃነቴን ስለምወድና እሱም ነው የሙዚቃዬንም ካራክተሮች ወይም ጸባዮች ካየሽው አይጨበጥም ብዙ ጊዜ የሆነ ነገር ጠብቀሽ ለራሴ የሚገርመኛል እንደዛ በቃ በሰዓቱ ያንን ካላገኘው አልኖርም እና እሱ መስጠት አልችልም ስለዚህ እሱ እስካለኝ ድረስ እንደ አድቫይስ ይሄ ቢሆንስ ከሌ አርቲስት ቢገባስ ይሄ ቢሆን አንድ ነገር ነው እሱ አለ በደንብ ኦፍ ኮርስ ያስፈልገኛል ማደግ አለብኝ ምናልባትም አሁን የወጡ ሙዚቃዎች ለምሳሌ ሶስትን ለሰማ ሰው ወይም ቃል ያማኙ ቅኔን ቢሆን እነዚህ ሙዚቃዎች መርከብን መሳሰሉ ሙዚቃዎች ለሰማ ሰው ምን ያህል ስሬ ካደኩበት ማህበረሰብ ካደኩበት ባህል ከሃይማኖቴ ከነዚህ ነገሮች ጋር እንደውም ብዙ ሰው በማይጠብቀው መልኩ ሩትድ ነው ብዬ አስባለሁ ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቀዳሜ ጨዋታ የእንግዳ ዝግጅት ነው። እንግዳችን ሁለገቡ ሙዚቀኛ ሮፍናን ኑሪ ነው። ሸገር እናንተ ነው። የአንተ ሙዚቃ ስራዎች ጆንራ ወይ ዘይቤ በሚል የተገለጸው አንድ ቦታ አይቼ ነው ኤሌክትሮኒክ ዳንስ ሚውዚክ ዲፕ ሚውዚክ ዳብ ስቴፕ እና ኤትኖትሮኒካ በሚል ተገልጿል እኔ እንደገባኝ ነው ኤትኖትሮኒካ ሙዚቃ ዘርፍ ምናልባት በዚህ በኢዲኤም በሚለው የሙዚቃ ዘርፍ ውስጥ ካሉት ሰፊ አማራጮች አንዱ ነው ቢባል ኤትኖትሮኒካ ያንተ የብቻ አዲስ ፈጠራ ነው ማለት ይቻላል ስራዎች በኢትዮጵያ የተለያዩ ሀገረሰብ ሙዚቃ ላይ በመመስረታቸው ነው ይሄን ሲያሜ ያገኘው እስቲ ያስረዳን ኤሌክትሮኒክ የሚባለው ሙዚቃ ተፈጥሮ ኤሌክትሮኒክ የሚባልበት ምክንያት አንድ ድምጽ ሲሰራ ከኮምፒውተር ወይም ከኪቦርድ ወይም እንደዚህ ክራር ካልሆነ ማሲንቆ ካልሆነ ከበሮ ወይም ይሄ በእጅ ነክተን አኩስቲክ ምንለው በእንጨት የተሰራ በጭራ የተሰራ መሳሪያዎች አሉ አይደል ከሱ ሲወጣና ዲጂታል ሲፈጠር ያ ሳውንድ ኤሌክትሮኒክ ሳውንድ ነው እሱን መልሼ ወስጄ ደግሞ ከኤትኒክ ከሆነ ወይም የሰው ልጅ ደግሞ ከተፈጥሮ ጋር ባለው ግንኙነት ከሚፈጥረው ሙዚቃ ሲደባለቅ አይነት ስሜት ነው እሱ ደግሞ እንደ ኢትዮጵያዊ ብቻ አይደለም እንደ አፍሪካዊም በጣም ተገቢናል ተለሹልት እጁ ማቲው እንዲሁም አሴት የሆነ ሀብት የሆነ ነገር ነው ስለዚህ እኔ ፈጠርኩት ሳይሆን እኔ በራሴ መንገድ ደግሞ የራሴን አሻራ እንደ አንድ ኢትዮጵያዊ እንደዛ ነው ያደረኩት ኤትኖትሮኒካ ጥሩ ስም ነው ጥሩ ስም ነው ብዙ አፍሪካዊ አርቲስቶች አውሮፓዊ አርቲስቶች አፍሪካ እየመጡ የሚሰሩ አሉበት ብዙ ይሰሩበታል ይሄ ዳንስ ሚውዚክ የሚባለው ዘይቤ በ1980ዎቹ ፈጠራ ውስጥ በጣም የደመቀ የመጣ ሙዚቃ ነው ይባላል እና ግን የዛን ጊዜ ብዙ አልተወደደም በእኛም ብቻ ሳይሆን በዛን ዘመን ሙዚቃው በተፈጠረበት ዘመንም እንደዚህ እድልም አግኝቶም አደባባይ ይወጣል ነበርም የሚል ነገር አየሁኝና ይሄ በአሮጌ መጋዘኖች ውስጥ በመን ውስጥ ወጣቶች ሙዚቃቸውን የሚያቀርቡበት ነበር የሚል ነገርና ከዛ ጋር አብሮ እኔም ራሴ ትዝ ይለኛል አንዳንድ ጽሁፎች አንብበን ይሄ ኤክስታሲ የሚለው የደስታን ማግኛ አንዱ ደስታ ምንጭ እንክብል ነው አይደለ ከሱ ጋር አብሮ ተያይዞ በተለይ ምናልባት እንደኔ አይነት ያንን ዘመን የሚያስታውሱ ሰዎች ብዙ ውግዘት የደረሰበት ነበር እና አሁን ግን እጅግ ተወዳጅ ነው በተለይ ደግሞ ኮንሰርት ላይ የቪዥዋል ኢፌክት የዚህ የሌዘር እንትንም ተጨምሮበት በጣም የሚወደድ ሙዚቃ ነው እና አንተን የሳበህ እንግዲህ እንዲህ ተወዳጅ እና አስደሳች ከሆነ በኋላ ይመስለኛል አንተ የተዋወቅከው በፊት ግን እኛም ራሳችን ትንሽ ግራ የሚገባን ነበረ እና ለአድማጮችም አንድ የሆነ እንትን ልሰጣቸው ስለፈለግኩኝ ነው ይሄ ዘይቤ ይሄ ሙዚቃ ዘይቤ በፊት በነበረበት ደረጃ አልቆመም አለምን አጥለቅልቆታል እኛም ራሳችን ደግሞ አዲስ አልነበርንም ለእንደዚህ አይነቱ የሙዚቃ ዘይቤ ምናልባት ዶና ሰመር ትመስለኛለች አይደለ
I feel love no milo zafano nesu disco ye disco hono gen wedezih tinish taga ya disco ya la house mi balo muzika bohala hon lemin semaw muzikawoch techno weim ahun qedem yanesashacho adgo ne dubstep nemin breed rasun ye fetere evova na ya ya disco mi balo ye tikur american bahal nebere ልክ እንደ ሂፕ ሆፕ ማለት ነው ብዙ ተቃውሞ ይደርስበት ነበር የጥቁር ሙዚቃ ይባልና ብዙ ዶክመንተሪዎች የማይቻቃሉ እንደዚህ በፊት ያው ኢንተርኔት ላይ ስላልሆነ አንድ የሙዚቃ ቤት ያለውን ሲዲ ሸክላ አውጥቶ ካሰበሩ ካቃጠሉ በቂ ነው ስለዚህ እንደዛ ለማጥፋት ዲስኮ ለማጥፋት ተደርጎም አክስመውታል ነጮቹ ማለት ነው በኋላ ግን ደግሞ አውሮፓውያኖቹ ዲስኮን ሳምፕል ያደረጉ ወደ ሃውስ ወደሚባል ሙዚቃ እንዲሁም ሃውስም የተባለው ያው ቤት ውስጥ ነው የሚሰራው ብዙ ጊዜ ትልልቅ ሬኮርድ ስቱዲዮዎች አይቀበሉ ቱም ስለክ ማይቀበል ቤቱስ ሙዚቃ ቤቱስ ሚሰራ የልጆች ሙዚቃ የወጣት ሚሰራው ሙዚቃ ከዛ ራሱን ችሎ ደግሞ ታሪክ ይዞ ደግሞ አደገና አሁን ምን አየው ደግሞ ደረጃ ላይ ደረሰ እኔ ሃውስ ሙዚቃ ላይ መስራት ሲጀምር ኦሬዲ ትልልቅ ሜንስትሪም ይባለው ዓለም ገና እየተቀበለው ነው ተቀብሎ ማልጨረሰው ማለቴ ምንድነው ያ ሜንስትሪም ወጥቷል ከጭቆና ይወጣ በነበረበት ሰዓት ነው ከዛ ግን ወዲያውኑ መውጣት ጀመረ በደም እና አሁን ምን አየውን ቦታ ደግሞ ደረሰ ትልቅ ነው አሁን እጅግ በጣም አንተ እንግዲህ በዚህ በመውጣት በጀመረበት ሰዓት ነው ያገኘው ይሄ ሙዚቃ ለኛ ጆሮ ራቅ ያለ ነው ሮፍናንና ከሀገረሰብ የሙዚቃ ስልቶች ጋር አብረህ አዋህደ ያመጣው ነው እንደዛም ሆኖ ግን ለኢትዮጵያውያን ጆሮ ትንሽ በአብዛኛው ማለት ነው ወጣቶቹ ማለት ነው ራቅ ይላልና ሄላንተ እድል ነበር ወይንስ ችግር ነበር ችግር ብዬ እንኳን አልወስደውም እውነት ለመናገር ምክንያቱም ሁሌ ልቤ ውስጥ ማስቀምጠው ነገር ክስነሳ የነበረኝ ምንድነው በነተስፋዬ ለሚሳብ ሳል ይደጋጉ እቀናለሁ ሲያመጡ አንድ ነገር ያመጡበት መንገድ ወይም ጋሽ ጌታቸው ሲጫወቱ ሳክስፎንን የቀየሩበት መንገድ ያስታውሰኛል አንድ ሌላ ታሪክ ከነሱ በፊት የተሰራው ባዶዋ ጊዜ መሳሪያ ይገዙ ነበረ አጼ ምኒልክ መሳሪያ ይታጠቅ ነበረኛ ሀገር ሰው ይሄ የፈረንጅ ነው ብሎ አልተወም ግን ያነሳና ሀገሩን ይጠብቅበታል ስለዚህ ያንንም የነበረው ደሞ በጻይለ ስላሴም ጊዜ የነበረው ደሞ ያ ነው ስቲል የነሱን መሳሪያ ይዘው ግን ዛሬ እንግዲህ ነጋሻ ለማዩን ስንሰማ ጅግብና ከብራቸው ግርማ በየነን ስንሰማ ምን ሰማው ሙዚቃ ዛውስት ቅኝቱ በፒያኖ ግን ምንም አይነት ማሲንቆ ነው እንደው ማሲንቆ ተቀማለው ምንም አይነት ማሲንቆ ማሰሚባቸው ሙዚቃዎች ዋሽንግተን ማሲንቆ ኮምፕሊትሊ የጃዝ ሙዚቃ ላይ ተመርኩዞ በሰዓቱ የነበረው የጃዝ ስታይል ላይ ተመርኩዞ ግን ኢትዮጵያዊ ሙዚቃ መሰና የሱ ቅናት ነው የነበረብኝ እና በኔ ዘመን ምንድነው ያለው እኔ እንዴት ነው ትውልዴ ውስጥ ከሆነ አመት በኋላ የኛ ጊዜ ሙዚቃ እኮ በጣም የሚገርም ነበር እናም ብሎ የኔም ትውልድ የሚደነፋበት ጊዜ አለ እንዲመጣ ምክንያቱም በጣም ማተር ያረጋል ሰው አሁን ሰዎች ዞር ብለው የኛ ዘመን ብለው በጣም ይኩራሩብናልና አንዱ ይሄ ነው በዛ ጊዜ እንትኑ በዛ ጊዜ ልብሱ በዛ ጊዜ ፊልሙ በዛ ነው ብዙ ሰው ኢንተርቴንመንቱን ነው የሚያነሳው እንጂ ያኔ የበላ ነው የሚለው ብዙ አይደለም አብዛኛው ኢንተርቴን የሚያደርግ ነገር ፋሽኑ ያንን ማህበረሰብ የገለጸ የሰለጠነ የሚባለው ማህበረሰብ የገለጸ አሪፍ አራዳ የሚባለው ማን ነው ምንድን ነበር ተራማጅ የሆነው ማን ነበር ስለዚህ እሱን ስለማስብ ልክ ኤሌክትሮኒክ ሙዚቃን ፒካርጊ ማጥናስ ጀምርና ረጅም ሰዓት እዛ ላይ ማጥፋት በደንብ እንደ አንድ ፕሮጀክት እንደ አንድ ሳይንቲስት የሆነ መድኃኒት ለማግኘት እንደሚፈልግ ሰው አንድ ስቱዲዮ ውስጥ ሌላ ደግሞ አገሩ ማወቅ እንዳለበት ሰው መሄድ ያለብኝ ቦታ እየሄድኩ ከእናቶች ጋር መኖር እዛ ጠጅ ቤት መግባት ካለብኝ ችግር የለብኝም አሁንም እዛ ትክክለኛ ነገር እስካለ ድረስ ያንን ማወቅ እስካለብኝ ማጥናት እስካለብኝ ላይብረሪ ማስፋት እስካለብኝ ድረስ ሙዚቃ በጣም ጥናት የሚፈልግ ነገር ስለሆነ ከኔ ከማንነቴ መነሳሰል አለበት ከዛ ማህበረሰብ መወለድም አይጠበቅብኝም መገኘትም ማደግም ማወቅም አይጠበቅ ዛሬ በቂ ነው ያን ማህበረሰብ ለማወቅ ፍቅር ካለ ብያምናለሁ በሁሉም ነገር ስለዚህ ዛሬን ተጠቅሜ ሂጂ አጥንቼ ሁለቱን ሪሰርቾች ነው ያገናኘሁት 7 አመት ውስጥ ማለት ነው ይሄን የሰራሁትና ያቆጣ በኋላ የሆነ ማህበረሰብ ላይቀበለው እንደሚችል አስባለሁ ላይገባው ምክንያቱም ለምን ይገባል እንዴት ይገባል ቢያስባል ይሰለጠነበት መንገድ አለ አዎ ሌላ ነው ስለዚህ አሁን እናቴና አባቴ እንኳን ላይገባቸው ይችላል ሙዚቃው ስለዚህ ችግር የለውም ከገባቸው እጅግ እድለኛ አሁን የትልቅ ሰው ገብቶት ሲሰማ በቃ እድለኝነት ይጥግ ነው የሚታየኝ እንጂ ኤክስፔክትድ አይደለም ለኔ እና ከወደደውም እዛ ውስጥ እውነት ስላለ ነው የወደደው ያቺን እውነት መተካድ እውነት አግኝቷታል በቃ ለዛ ነው የወደደው ስለዚህ ያጠነክረኛል በጣም ደስ ይለኛል ግን ወጣቱ ደግሞ የኔ የሚለው ነገር እንዲያገኝ ደግሞ
እኔ ብቻ አይደለም ሰጠው እኩያ ጓደኞቼ በሰላም አገኛቸው እኔ ዘመን ላይ ያሉ አርቲስቶች በሙሉ ይሄን ያረጋሉ ይያስባሉ በየራሳችን መንገድ ስለዚህ የኔ መንገድችን ይዞ ከመጣ በቃ ትልቅ ነገር ነው ብዬ ነው ማሰው እድሉ ብቻ ነው ያየው አንተ ችግሩን ችግር የለበትም ሮፍናን አንዳንድ ሰዎች ስላንተ ማወቅ ይፈልጋሉ የሚፈልጉም ይመስለኛል ሮፍናን ማን ነው ለሚሉ ስምህ ያልተለመደ ከመሆኑ አንስተ ስለ ልጅነትህ አንዳንድ ነገር ብንጫወት ደስ ይለኛል ምክንያቱም አንተን እዚህ ያደረሰህ ያደክበት ማህበረሰብም የተማርክበት ትምህርት ቤት ነው ላጆችህ ጓደኞችህ ብዙ አስተዋጽኦ አለበትና ነው የተወለድከው አዲስ አበባ ቄራ ጎፋ ካምፕ ነው ጎፋ ካምፕ ከባድ ያደኩትም እዛ ከባድ መኪና አለ ጋራጅ አለ በጣም ደስ የሚል ሰፈር ነው እኛ ደግሞ ስናድግ ደስ የሚል ነገር ነበረው ጥሩ አድጌበታለሁ በጣም ነው የምወደው አሁን 1980ዎቹ አካባቢ 82 ነው ነው የተወለድኩት አዎ ያየው ይሄኛው ነው አው ከዛ ከ ወደዚህ 82 ወደዚህ ያለው ይሄው ዛፍ ጥና ያደከው ኃይለኞች ናቸው የጎፋ ሰፈር ልጆች ተደባዳቢ ናቸው ይባላል አንተም ተደባዳቢ ነበርክ ኃይለኛ ነበርክ አሁንስ ለምና ዘራጺ ዘራቆም ይባል ትምህርት ቤት ነው ተማርኩት አሁን ከጎፋ ወደ ከቄራ ይቀርባል እሱ ትምህርት ቤት አልማዝ የሜዳ ተጫውቻ ያለሁኝ በደም እና አላቅም ዘራቆብ ስንማር ማስተውሰው የኔ ነገር ምንድነው አንዳንዴ ታናሽ የሚነግረኛል እንደዚህ አብሮኝ ያደጉ ልጆችም አንዳንዴ የኔ የማይመስሉ ታሪኮች ይነግሩኛልና እስቃለሁ ግን ማቀውና ምናምን ምንድነው ከዛ ትምህርት ቤት ወጥቼ በኋላ ጂሴ የሚባል ትምህርት ቤት ገባሁኝ ሃይ ስኩል ከዛ ግሬስ የሚባል ትምህርት ቤት ደሞ ገባሁኝ ሁለት ሃይ ስኩል ገባ አዎ በጥብጣህ ነው ከጂሴ ወጣ አይ እንደዛ እንኳን አልበጠብጥም እና ወጥቼ እዛ ስገባ ያስተዋልኩት ነገር ምንድነው እዛ ሊያጣላኝ የሚችል ነገር እዚህ አያጣላም ለካ አይሽ ዓለምሽ ይሰፋል በጣ እና አሁን አንዳንድ ጊዜ ተማርሽበት ትምህርት ቤት እንትን አለ ሁሉም ትምህርት ቤት ይሆን የራሱ ስፒሪት አለ መንፈስ አለ ራሴን አላስደፍርም ያ አብሮኝ አድጓል መሆን ሲሆንበት ያው እንደዛ አይደለም አታቂውም እኮ ዛውነሽ እኮ ድብድብ ሲኖር ያንቺ ዓለም እሱ ነው ማንንም እንዲነጥቅሽ አትፈልጊም ስለዚህ ምንም ችግር የለውም ግን ያው ስትወጪ ደግሞ ለዓለም ይሰፋና እንዴ ሞኝነት ይሆንና ታልፊያለሽ ግን ደስ ይለኛል ሳስተውሶ ቤተሰባችሁ ሰፊ ነው 10 ልጆች አንተ 9 ያለ ልጅ ነኝ ይሄ ራሱ ለማህበራዊ ኑሮም አብሮ ለመኖርም ይጠቅማል አይደለ በጣም ንግሽት ማድረግ ሁሉ ተለምዳለህ እኮ ከታላቅህ ከታናሽህ ጋር አሁን ድረስ ብታይ አሁን ድረስ በቃ ኔጎሺየሽን ነው የኔ ላይፍ ከቤተሰብ ጋር በመደራደር ምክንያቱም 8 ወንድ ነው እኛ ቤት ያለው ስለዚህ ወንዶች ቤት ነው ስለዚህ አሁን የወንዶች ቤት ውስጥ ማድረግ ራሱ እኮ የሆነ የሚሰጥሽ ነገር አለ ዓለም ግን ስትደባለቂ ትንሽ ታፍ መሆን ምናምን ያመጣል ከቤተሰብ ውስጥ ይዘሽው የምትወጪ ነገር ይኖራል ከእንደገና እኔ 9ኛ ልጅ ስትሆኚ ኦሬዲ ትልቅ ወንድሞች ይኖርሻልና አንድ ጥፋት ካጠፋሽ ያው ዱላው ብዙ ነው የሚሆነው ማለት ነው የሚቆጣሽ ሰው ብዙ ይሆናል ብዙ እንኳን መመታ ልጅ አልነበርኩም አንድ ወንድሜ ነበር በደንብ የሚመታኝ ከዛ ውጪ እሱ በደንብ መቶኛል አሁን በህይወት የለም ኢሳያስ ይባላል እና እሱ ብዙ ቀርጾኛል ምናልባትም ቤተሰብ ያረገውን ያክል ማለት ይችላል ወይ ሊያልፍም ይችላል አንዳንድ ጊዜ ራሴ የሱን ካራክተሮች ራሴ ውስጥ አገኛቸዋለሁ በጣም ዲሲፕሊንድ ኦልሞስት ወታደር የሆነ ሰው አሁን አልገባህም አሁን ዝም ብለህ ነው መጣላኝ ጥላኝ ብሎ ነው የሚያረገው ያረገ የነበረውና ልክ ከቤት ሲወጣ በቃ መታወቅ ጀመርኩኝ ከሱ ጋር በህይወት የለም ግን በደንብ ማወቅ ጀመርኩኝ ለምን እንደዛ ያረግ እንደነበርና እሱ ጥሩ ተቀመኛል ማለት የሆነ ቤት ውስጥ እና ሁሌ ታናሽነት ስሜት ጓደኞቼ ውስጥም ሲሆን አድርጎኛል ለምን አላውቀውም ብዙ ጊዜ አሁን ኢቭን አድናቆት ሲመጣ ምን ሲልም መልመድ ማልችለው ነገር ቢኖር እሱ ነው ለምን እድሜ ልኬን በቃ ትንሽ ነኝ እንደውም ታናሽ አሁን በጣም ጥሩ ነው በፊት አመፀኛ ነበር እንደውም እኔ ነኝ ከሱም ታናሽ የሚመስለኝ ነበር እና ስለዚህ ታናሽነት በጣም አውቃለሁ ህይወቴን አሁንም ታናሽነት ማለት እኮ ትህትና ማለት እኮ ነው አይደለም አዎ ግን ፈልፍሳ አንዳንዴ ሳልፈልገውም ወስጄዋለሁ አንዳንዴ ታዩት መሆን ማልፈልግበት በጣም ሰዓት ላይ ግዴታ በቃ ምርጫ የለም ምክንያቱም አንድ ቀንም ከበለጠ ታላቅ ነው የሚባል ህግ አለ ስለዚህ እቺ ደሞ ይመቻቸዋል ታላላቆቼ ምናምን
ለይተሰበም ለማስተዳደር ይመቻል። አይ ይመቻል። ስለዚህ ታናሽነት በጣም አቃለሁኝ በጣም እና አሁንም ደግሞ ጥሩ አንጾኛና ተቆጫለኝ በጣም ቤተሰቦቼ በህይወት የሉም ግን ወንድሞቼ አሁንም ወንድሞቼን ፈራለሁ በጣም ያው መቆጣት ካለባቸው አዎ አዎ አሁንም በቃ ያ ነው እኔ ጋር ያለው አሁንም በማንኛውም ሳደውለው ለምን ይሄን አረክ ወይ እንደዚህ ሆነ ይሄ እንዲህ እንዳይሆን ምናምን ልባል ይችላል አሁንም ባላል ቤተሰቦቼ እናትና አባቴ ማለት በጣም ሃይማኖት ላይ ጽኑ የነበሩ ይመስላል ምክንያቱም አሁንም ከስራዎችህም ስናየው ጥልቅ የሆነ መንፈሳዊነት ያለ ይመስላል ነበሩ በጣም እጅግ በጣም ማለት አባትህ እንደውም ስምህን ሲያወጡልህ የምትጠቅሰው አለ ብዙ ጊዜ እንደገና ብትናገረው ደስ ይለኛል ጸሎት ሰዓት አለ አባቴ በደንብ እስከ 24 ዓመት ድረስ ነበር አባቴ በህይወት እና ብዙ ማውራት ይከብደኛል ስለ ቤተሰብ ከኔ የነበረኝን ሪሌሽንሺፕ ለማውራት ያክል ስወለድ እሱ ያው የጸሎት ሰው ነው በጣም በጣም ነው የምንዋደደው እና ሰዓቶች አሉት ጸሎት የሚያደርግበት እና እነዛ ሰዓቶች ላይ ምንድነው ጸሎት መጽሐፍ ስለሆነ ያነበበ ነው ጸሎት የሚያደርገው ስለዚህ እዛ ላይ ሮፍናንን ያየው ነው የመሰለው ምንም ጭንቅላት ውስጥ ስለሚመላለስ እና ይሄ ነገር ምንድነው ብዬ ፈልጌ ዞሬ መጀመር ፈለኩኝ ቦዘር ስላረገኛልኝ እና ከዛ መልሼ ሳስሰው የለም ድጋሚ እና ባገላብጥ ምንም ነገር ሊመጣ አልቻለም እና በቃ ጭንቅላት ውስጥ የመጣው መልእክት ብሎ እሱ የተቀበለው ያሰበው የሚወለደው ልጅ ነው የሚሆነው ሚል ነው ስለዚህ ያኔ አልተወለድኩም እርጉዝ ነች እናቴ ወንድ ይሁን ሴት ይሁን የሚታወቅ ነገር የለም ግን ግርግዳ ላይ እንዳይጠፋበት ጭሮ ጻፈና አስቀምጠው ከዛ ወንድ ሆነ ወንዶች ስለበዙ ሴት ፍለጋ ነው ይህን ሁሉ ልጅ የወለዱት እምናቴ እንደውም ሁሌ ጸሎቴ ወንድ ልጅ ስጠኝ ነው ትላለች እውነት እንደዛ ነች ሁሌ ትላለች እኔ ወንድ ልጅ ነው የምወደው የምፈልገው አባቴ እንኳን ብዙም ደንታ ያለው አይመስለኝም ማንም ቢወለድ በጣም ይፍቅር ሰው ነው በጣም ማፍቀር የሚችል ሰው ነው በጣም በዚህም ነው ማንም ሰው የሚያውቀው እንግዲህ ቤተሰቦች በንግድ ውስጥ ነበሩ ይሄም አንተ ደግሞ ወደ ሙዚቃ ሄድክ ቤት ውስጥ ሙዚቃ ይሰማል ሙዚቃ መሳሪያ የሚጫወት ታላቅ ወንድም ነበረ የሚገርምሽ ሙዚቃ የሚጫወት ማንም ሰው የለም እንደው በጣም ሩቅ ሄዳና እናቴ የምታነሳው አክስቴ ክራር ትጫወት ነበር ትላለች የሷ አክስት አስብ እንግዲህ እናቴ አክስት እንዲህ ከተባለ ማንም የለም ማለት ማንም የለም እና ግን ጥሩ ድል ሰጥተውኛል ቤተሰቦቼ ማለት ያው ሙዚቃ ሲጀመርኩት እኔ በሙዚቃ ሳይሆን እናቴን በመቅዳት ነው በቴፕ ሪከርደር ትንሽ ከልጅነቴም ቴክኖሎጂ ነገር ወዳለሁ አይሽ አሁን አድጎ ሙዚቃ ውስጥ በደንብ ይታያል እና እነዚህ ቴፕ ሪከርደር የምትሆንና ነበረችኝ 10 ዓመት ሆኖኝ በዛ ሰዓት እናቴ መቅዳት ግን መቀዳው መስማት ስል ደስ ስለሚለኝ እናቴ እና ድምፅ ላይ ትኩረት ነበረ ማለት ነው ከበፊትም አዎ እና ዝም ብዬ ቀዳት አለውኝ ሁል ጊዜ እስከ መጨረሻው ለት ድረስ እናቴን ቀድቻለሁ እና 21 ዓመት ቀድቻታለሁ እናቴ ሰው በጣም ይገርማል አለ አሁን አሉኝ ሪኮርዲንጎች እና አሁን ይመክሩኛል ዞር ብለው እነዚህ ነገሮች እና ያ ፍቅር ነው ሁል ጊዜ ምንድን ነው አብራኝ እንድትሆናል አይደል እንደዛ አይነት ስሜት በህይወት የለም ታናሽ መሆን አንዱ ሌላው ጥቅሙ ወላጆች ብዙ ልጅ አሳድገው አንተ ጋር ሲደርሱ ይደክማቸዋል መስለኛል አይደለ እና ደግሞ ብዙ ጊዜያቸውን ካንተ ጋር ያሳልፋሉ ይደክማሉ ስል ብዙም ስራም ላይሄዱ ይችላሉ እና ብዙ ጊዜ ያሳልፋሉ ስለዚህ የመጨረሻ ልጆች የወላጆቻቸውን ብዙ በረከት ያገኛሉ እና አይዞህ ፍናን እሺ እሺ አዝናለሁ በጣም ግን ብናነሳቸው ጥሩ ነው ብዬ ስላሰብኩ ነው ብዙ ዲል ማድረግ የሚከብደኝ ነገር ነው ህይወት እዛ ግን ድምጻቸው አብሮ መቆየቱ ጥሩ ነው ምናልባት ሌላ ጊዜ እንመለስበታለን ይሄንን ከዛሬ እንግዳችን ከሙዚቀኛ ሮፍናን ጋር ያደረግነው ጨዋታ የመጀመሪያ ሳምንት የመጀመሪያው ክፍል ጨዋታ ያደመጣችሁት ነበር ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን መሰናበቻችን ይሄ የሮፍናን ዘፈን ነው ነጋው ይለኛል ሊናሽ ይመሻል